መካከል ላይ እንጂ ያለው የተሰቀለው ቢሉ እንዲህ ወንበዴ ሆኖ ነው እንጂ ከወንበዴ ጋር የተሰቀለ ብለው ክርስቶስን ወንበዴ ብሎ መስቀሉን የመስቀሉን በረከት በስምዖን አማካኝነት ሰጠ። እመቤታችንን በዮሐንስ አማካኝነት ሰጠ። እንዲያግዘው ሳይሆን በረከት እንዲያገኝ ነው። ፋሲካ ብሂል ማዕዶት ብሂል በዘወቱ አዶነ እሞት ውስተ ሕይወት። ኢትዮጵያ እግዚአብሔርን ከማመስገን ወደኋላ ያለችበት ቀን የለም። ይሄ ማለት በኦርቶዶክስ ተዋሕዶ ቤተክርስቲያን አማካኝነት ማለት ነው። ኢየሱስ ክርስቶስ ስኩ በመቃብር ሆኖ ስለዋለባት ሹር ተብላለች፣ ወይም የተሻረች ቅዳሜ ተብላለች። በመጀመሪያ ቤተክርስቲያን ቄጤማው ይባረካል፣ ይጸለይበታል። በክርስቶስ ሞት ተመረመረ፣ ነፃ ወጣ፣ ከሲኦል ወደ ገነት ተመለሰ። የግብፃውያንን የበኩር ልጅ ደግሞ አንድም ሳያስቀር እንደሚገድል እግዚአብሔር ለሙሴ ነግሮት ነበርና ይህንን አድርገው። እኛ የቅዱስ ያሬድ ዜማ ስላለን ዜማችን ልዩ ነው፣ ስርዓታችን ልዩ ነው። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ ተከታታዮቻችን እንደምን ቆያችሁን? እንደምን ሰነበታችሁ? እንግዲህ ትንሣኤ ልናከብር ጥቂት ሰዓታት ነው የቀረን፣ ቅዳሜ ላይ ደርሰናል። እኛም እንግዲህ እንኳን አደረሳችሁ ለማለት እንወዳለን። በቅድሚያ እለቱን ለማውሳት ቅዳሜን እንዲሁም ደግሞ ስቅለትን በተመለከተ አንዳንድ ሀሳቦችን እያነሳን ከመምህር ዳንኤል ጋራ ጥቂት ቆይታ የምናደርግ ይሆናል። በቅድሚያም መምህር እንኳን ደህና መጡ እንላለን። እንኳን ቆያችሁ። እሺ፣ ለማያውቁት ስሞትን የስራ ድርሻዎትን ያስታውቁልን። አመሰግናለሁኝ። ስሜ መጋቢ ሐዲስ ዳንኤል አለባቸው ይባላል። የማገለግለው በአዲስ አበባ ሀገረ ስብከት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ሲሆን በስብከት ወንጌል ኃላፊነት አገለግላለሁ። መልካም። እኛም እንኳን አደረሰዎት እያልን በቅድሚያ ጥሪያችንን አክብረው ስቱዲዮችን በመገኘት ለቃለ ምልልሱ ፈቃደኛ ስለሆኑልን ከልብ እናመሰግናለን። በተመልካችና በእማማ ሚዲያ ስም ማለት ነው። እንግዲህ በቅድሚያ ስለ ስቅለቱ ስናነሳ ሀሳባችን ላይ ቅድሚያ የሚመጣልን 13ቱ ሕማማተ መስቀልን በተመለከተ ነው እና የተደረገውን ተአምራትም አያይዘን 13ቱን ሕማማተ መስቀልንም እንመልከት። መልካም። እንግዲህ አዎ፣ ትንሣኤን ስናስብ ስቅለቱ እናስባለን። ተሰቅሎ ሙቶ ነው የተነሳው እና በስቅለቱ ዕለት እንደው ጠቅለል አድርጎ ለመግለጥ ከተያዘ ጀምሮ ያው ጌታችን ኢየሱስ ክርስቶስ ተገርፏል። 41 ጅራፍ ነበረ ጲላጦስ የፈረደበት። የሚሰቀል ሰው በስርዓቱ አይገረፍም ነበር፣ ከተገረፈ ደግሞ አይሰቀልም። 41 ጅራፍ ተገርፎ ይለቀቃል። አሁን ጌታችን ኢየሱስ ክርስቶስን ግን እጽፍር ድርብ መከራ ነው ያደረሱበት። ሊሰቅሉት ተዘጋጅተዋል፣ ግን ገርፈውታል። 6666 የተቆጠረ ነው። እንግዲህ ያልተቆጠረው ሊኖር ይችላል። አንዱ ሲደክመው መግረፍ ሄዶ ቁጭ ብሎ ሌላኛው መጥቶ ይገርፋል። ያኛው ደግሞ ሲደክመው እንዲህ እያደረጉ ነው ወታደሮቹ የገረፉት፣ ስጋው አልቆ አጥንቱ እስከሚታይ ድረስ ማለት ነው። በሮማውያን ጅራፍ የሮማውያን ጅራፍ ከቆዳ የሚሰራ እና ከብረትም ከሰንሰለቱ ነው የሚሰራ እና ጫፉ ላይ ቀንድ ብረት ያደርጉበታል። ስጋን ቡጭቅ እያደረገ የሚጥል ማለት ነው። በዚያ ነው የገረፉት። ይህም ሁሉ ጸዋቶ መከራ ከተቀበለ በኋላ ደግሞ እንዲሰቀል ፈረዱበት። ያው አይሁድ እንዲሰቀል ነው ፍላጎታቸው እና እሱም የመጣው ትንቢቱም እንዲፈጸም ግድ ስለሆነ ተሰቀለ ማለት ነው። 6 ሰዓት ሲሰቀል እንግዲህ ታምራት ተፈጽመዋል። ከዛ በፊት ግን 13 ሕማማተ መስቀል የሚባሉትን ለማየት ያህል በመጀመሪያ አክሊለ ሦክ ነው። አክሊለ ሦክ ማለት የሾህ አክሊል፣ የሾህ አክሊል ጎንጉነው ራሱ ላይ ደፍተውበታል። ይህ የሾህ አክሊል ራሱ ላይ ሲደፉበት ልብ ራሱን ተሰምቶታል ይላል፣ ወግቶት ማለት ነው። እዚህ ላይ ሲያደርጉት
زم بلو بلاي كوتش ماله ثار لهم مشوه هو درست عندي كفا قفته وثار إجانو ثنا بير عندن أباتو كمن دوم بمدوشة متته وثار ليلا ودرست يبرتنو يا ماله تشوه بس يبالي شو زم بلي ميداله منا جينيو كت قاتو ماله ثار لهم شو يالله أدرجو براتون صرتو نو راسو لا يارراقوت يا أنن ودرست سمعتو ترجمو ودرست قبب ما لنا براتو نال براسون تسمتو ثار يه عنده هما من بالو عصراتو ما ماتك من بالو يم جمريون عقل لا سوق تصفو ملتاي تي دغمو ولتنيا دغمو فيتون بطفي متتوتال فيتو عينون شفنو بطفي يمتو منوتو تصفا كتنباي لنا كريستوس فيتن يمت بطفي متا ماننو ن كلنا اوقالو تلال اسكي تناغر يالو يزبطو فيتون بطفي متتوتال يي ولتنياو نو كذا ليلو دغمو ركوس مراق وريق مراق يبالال ركوس مراق تفتو بتال فيتو لاي ماننو እንግዲህ በሰው ፊት ላይ አይኑ ያየ እየመጡ ተታደሩት ተፈበት ነበር። ይሄ በጣም ተላቅ ህመም ነው። ለምን አንድን ሰው ስንነቀው ነው ጥቅ ብለንበት የምንሄድ። ጭራሽ እነሱ ግን ፊቱ ላይ ነው ተፈበት። ይሄ ሶስተኛ ህመም ነው። ሌላው ሰተያ ሐሞት መራራ ሐሞትን አጠጥተውታል። በመስቀል ላይ ተሰቅሎ ሳለ ጸማይኩ ባለ ጊዜ መራራ ሐሞትን ነው ያጠጡት። ይሄ አራተኛው ነው ሰተያ ሐሞት ከዛ ተአስሮ ድሪት ወደ ኋላው የፍጥኝ አስረውት አስረውታል ወደ ኋላ እጁን ወደ ኋላው ብለው አስረውታል ለም አንዱ ህመም ነው ተአስሮ ድሪት ከዛ ተቀስፎ ዘባን አምስተኛ ማለት ነው ተቀስፎ ዘባን ጀርባውን ገርፈውታል እንግዲህ ስጋው አልቆ አጥንቱ እስኪታይ ድረስ ማለት ነው መህድ እስኪያቅተው ድረስ ገርፈውታል አምስተኛ ግርፋቱ ምን ይባላል ተቀስፎ ዘባን ተኮሮተርስ ሌላው ደግሞ በዘን ግራሱን መተውታል ተኮሮተርስ ይባላል ራስን መመታት ሌላው ጸውረ መስቀል ጸውረ መስቀል ማለት ነው መስቀል ተሸክሞ መሄድ ማለት ነው የጸውረ መስቀልም ነው መስቀሉ ተሸክሞ ወደ ቅራኑን ሲወጣ 13 ጊዜ ወድቋል ወደፊት ያሉት ሲስቡት ወደፊቱ በፊቱ ይወድቃል ወደኋላ ሲስቡት ወደኋላ ይወድቃል እንግዲህ ርጥም መስቀል አሸክመው ይዘውት ነው ይሄዱ በዚያ ሰዓት ማንንም ያገዘው የለም በአጋጣሚ አንድ ሰው ስሞን የሚባል ሰው ይቀርና ሰው በዚያ ሲያልፍ ና ብለው መስቀሉን እንዲሸከም አድርጎታል ይሄ እሱ እንዲያገዘው ሳይሆን ከበረከተ መስቀሉ አሳተፈው ነው የሚሉን አባቶቻችን ከበረከተ መስቀሉ አሳተፈታል በረከት እንዳይቀርበት ማለት ነው አሁን እንደውም ምን ይሉናል አባቶቻችን መስቀሉን በስሙን አማካኝነት ሰጠን ይሉታል መስቀሉን የበረከቱ የመስቀሉን በረከት በስሙን አማካኝነት ሰጠን እመቤታችንን በዮሐንስ አማካኝነት ሰጠን ይሉታል እመቤታችን በመስቀሉ ስር እመቤታችን ለኛ ሰጣ መስቀሉን ደግሞ በስሙን አማካኝነት መስቀሉን እንድንሸከም ለስሙን እንዲያገዘው ሳይሆን በረከት እንዲያገኝ ነውና በስሙን አማካኝነት መስቀሉን የምንይዝ ሁሉ ባንገታችን የምንናንጠለጥል ሁሉ መስቀሉን የመስቀሉ በረከት እንድናገኝ ሰጠን ማለት ነውና ያ ሰው ትንሽ ነው ያገዘው ለበረከት ያልነው እንጂ እሱ ሊያገዘው ወይም መንገል ሊሸኝለት አይደለምና መስቀል መሸከም አንዱ ህመም ተውላል ጸውረ መስቀል ሌላው ደግሞ ተቀኖ በቅንዋት ማለት በቅንዋት መቸንከር በአምስቱ ቅንዋቶች አምስቱ ቅንዋቶች በአምስት ቦታ ላይ እጁን እግሩን ደረቱን ተሸንክሯል እና እነዚህ አምስት ባንድ ይቆጠራሉ ሌላው ደግሞ ስምንቱ ባንድ አሁን የተቀሰናቸው ማለት ነው አክሊለ ሶክ ተጽፎ መልታይት ፊትን መመታት ወሪቀ ምራቅ የተፈፈበት ሶስት ሰቲያሞት አህሞት መጠጣት አራት ተኮሮተርስ ራሱን በዘንግ መመታቱ አምስት ከዚያ በጅ ወደ ኋላ ይፍጥኝ አስረውታል ተአስሮ ድሪት ምንለው ወደ ኋላ መታሰር ይሄ ስድስተኛው ነው ሰባተኛ ገርፈውታል ጀርባውን ገርፈውታል ተቀስፈ ዘባን ምንለው ማለት ነው እሱ ስምንተኛው ጸውረ መስቀል መስቀሉን ተሸክሞ መሄድና 13 ጊዜ መውደቅ ይሄ ከዛ ስንደምራቸው አምስቱን ቅንዋት 13 ይሆናል ማለት ነው ስለዚህ 13ቱ ማማተ መስቀል ምንላቸው እነዚህ ናቸው ይሄ ማለት የቆጠሩትን ማለት ነው እንጂ
يالتقطرة إرسو يتقبلوا مكرا بتعام بزنا بزي لا تنقري بمسك اللاي إن خلوك هذا الرسو بات بحالة ما بتعرف شو دمو بمسك السكلو ده بخلتهم بدي مكاكل نسكلوت ولتهم بدي مكاكل سكلوت لمن ولتهم بدي مكاكل سكلوت لميلو تولك ومثل جيجوان أسكدمو بتنبيت ندوم بديوش تقطرة تولوت نبيت تنقرون ببر سلزي بكنيهم بدي سكلو بقراهم بدي سكلو أهون بكني مي متاو يمين دنو بيل بكني تسكلو ونبرينو يلو تعلم علينو بقرا يتسكلو ندمو ياس بقرا يتسكلو بلو بيتايك ونبرينو مكاكل لا يسيا لو يتسكلو بلو اندي ونبري هونو نجيكون بري قاري يتسكلا بلو كرسوسن ونبري بلو لمستادم مالن سلازي كون بديو چنداندو تاكو تارا يتبالو تنبيتي فسام زمجمو مسكل كون بديو چ مكاكل تسكلا بزي ساعت بسكلاتو ساعت سبات تامرات تدرقو بسماي سايج اللمج مكنياتهم كرستوس الرار إركانو نيسك كانوا كلامي ده لاستات تقوت يوحنا سيسلو كلامي ده استات قوسلا سالو نونجي سيسك لوت كن إركانو نيسك كانوا لبسون وتدرو تشوز تكافلو ده بزي مكنيات ساي يجي توان إركان داي وايود شلل ما هونج ولا تانيا شرك أدرم هونالج كواكب ترق فوال سوستينيا كواكب ترق فوال عندنا دعمو ليلو أيوان تفتتوان أيوان من سنن دنجوتش مالتنا دنجوتشو تسبابروان ليلو نجونو مكابرات تكفتوان كذا دعمو ليلو تامر دعمو متان تناسو سوستنيا مالنو بس ما يسوست بمدرارات تامر نيتفت سماو ليلو نجارات نجوا يبيت هم إدرس مكجارجا لهولة تكف በኢየሩሳሌም የነበረው ቤተ መቅደስ አይሁድ የሚያዩት ለጊዜ ተጋርዶ የነበረው በዚያ መጋረጃ ሁልጊዜ የማይከፈት መጋረጃ ነው የተዘጋጀው ያ መጋረጃ ለሁለት ተሰነጠቀ ለምን አሁን ያ መጋረጃ ሲሰነጠቅ በእኛና በእግዚአብሔር መካከለ የነበረ የጠብ ግርግዳ መፍረስን የሚያሳይ ጭምር ነው ስለዚህ እነዚህ ሰባት ታምራት በእለተ ስቅለቱ ተፈጽመዋል ማለት ነው ተፈጽመዋል በዚህ እለት ሰባት ንግግሮችን ተናግሯል ጌታችን ኢየሱስ ክርስቶስ አባ እስራኤልም ስነዘያምሩ ይገብሩ የሚያደርጉትን ያውቁምና ይቀርባላቸው አንደኛ ሁለተኛ አባ ማጽ ነፍሴ ወስተዲ ከቅድስት ነፍሴን በእጅ አደራ ሰጣለሁ ብሎ ተናግሯል ሶስተኛ ዮምት ሄሉ ምስሌ ወስተገነት ፈያታዊ ዘማንን በቀኝ ተሰቀለ ወንበዴ ጻሃይ ስጨልም አምላክ መሆኑን ተረዳና تذكرني عمت مصر بمنغستك بمنغستسات مت عصبين بمالتو يوم تهيلو مسلية وستقن زاري بقنت كان يقار تنور على عدا من كرمو يقبع سونو من يوم سون دزي بكان ينتسك الوان بري نساك قبع ينسا جزيون كتتك اما قنت ملا مقبات منم كالكا يلوم يعجن جزيون يك أتتا نفسو كسقاو لتللي بالتش بسات مالنو تتك اما باتنا ودا قنت مقبات شلونا ايه አራተኛው ነው ሌላ ነያምከ ነሆናት ብሏል ነዋ ወልድኪ ብሏል ነዋ ልጅሽ ብሏል ለጨረሻ ጸማይኩ ብሏል ተጠማሁ ብሎ ኒን ሰባት ቃላትም በመስቀሉ ላይ ተናግሯል ጌታ የተናገራቸው ሰባቱ ቃላት የሚባሉትም ይሄን ይመስላሉ ለማለት ነው ቀዳሜ ስዑር በመባል በቤተክርስቲያን ይታወቃል ይሄ ቀን ከትንሳኤ አንድ ቀን በፊት የሚከበር ክብረ በዓል ነው ማለት እንደ እየታሰበ የሚከበር ክብረ በዓል እንደሆነ የሚታወቅ ነው ከስሙ ሲያሜነት አንስተን ጥያቄያችንን ጀምር ቀዳሜ ስዑር ማለት ምን ማለት ነው ለምን ስዑር ተባለ የሚለውን እንደመነሻ እናንሳው መልካም እንግዲህ ቀዳሜ ስዑር የተባለበት ምክንያቱ ሰአረ ሻረ ማለት ነው እግዚአብሔር በመጀመሪያ ሰውን ፈጥሮ ቀዳሚት ያረፈባት ናት 6 ቀን ስራውን ሰርቶ በ7ኛው ቀን አረፈ ይላልና እቺ ቀዳሚት ከዛ ጀምሮ ለእስራኤላውያንም እንዲያከብሯት የተሰጠች የረፍት ቀን ናት በዚህች ቀን ምንም እንስራ ይሰራም ነገር ግን በዚህ ዕለት ለምን ቀዳሚ ስዑር ወይም ቀዳሚት ስዑር ለምን አንስንል ጌታችን ኢየሱስ ክርስቶስ ስቁብ በመቃብር ጌታችን ኢየሱስ ክርስቶስ ስቁብ በመቃብር ሆኖ ስለዋለባት ሹር ተብላለች ወይም የተሻረች ቀዳሚት ተብላለች አንደኛው ምክንያት ማለት ነው ምክንያቱም ንጉሰ ሰማያት ወምድር ዓለማትን የፈጠረ ፈጥሮ የሚገዛ የሚያስተዳድር በዚህ ዕለት መከበር ሲገባት እሱ ግን በመቃብር
سلوى لبات لتوان اندنيا يتشارج كدامي استنيو توتال مالنو ولتنيا يتشارج كدامي سؤور مالت يتشارج مالت سلونا ولتنيا سعر مالت لملم كدامي مالت مستبئ بهير سؤور هي هدرني مزمور يولتر عندلاي سينغران እግዚአብሔር ረን ይዋል ወዘያት አንይ ወስተብሔር ስዑር ህየ ያድረን ይላል እግዚአብሔር ረኛዬ ነው የሚያሳጣኝም የለም በለመለመ መስክ ያሳርድረኛል ይልና የለመለመች ቅዳሜ ማለት ነው ለምለም ቅዳሜ ለምን ተባለች ሲባል ደግሞ በዚህ ዕለት ካህናቱ የቀጠማውን የሚሰጡበት ዕለት በመሆኑ ለምለም ቅዳሜ ተውላል ግጫ ወይም ቀጠማ ማለት ነው የለመለመ ነገር በዚያ ቀን ይሰጣል በመጀመሪያ ቤተ ክርስቲያን ቀጠማው ይባረካል ይጸለይበታል ከዚያ በኋላ ለህዝቡ ለመስጠት ቤተ ክርስቲያን ለመጡት ይሰጡና ከዚያ በኋላ በየመንገዱ ይሄዱ በየሰፈሩ ይሄዱ ለክርስቲያኖቹ ይሰጣሉ ማለት ነው ጌታችን ተመረመረ ዲያብሎስ ታሰረ ብለው ይሰጣሉ ዲያብሎስ በክርስቶስ ሞት ታስሯል በክርስቶስ ሞት ድል ተነስቷልና ታሰረ ማለት ኃይሉን አጣ በክርስቶስ ሞት መድከሙንና ከዚህ በኋላ በክርስቲያኖች ላይ ኃይል የሌለው መሆኑን የሚያስረዳ ሲሆን ጌታችን ተመረመረ የሚሉት ደግሞ ጌታችን ሲሉት ክርስቶስን ማለት አይደለም አዳምን ማለት ነው አዳምን ጌታዬ ማለት በመጽሐፍ የተለመደ ነው ሳራ አብርሃምን ጌታዬ ትለው ነበርና ጌታችን ተመረመረ ሲሉ በክርስቶስ ሞት ተመረመረ ነጻ ወጣ ከሲኦል ወደ ገነት ተመለሰ አንድን ነገር መርምሮ ፈልጎ እንደምናወጣው ሁሉ ጌታችን ኢየሱስ ክርስቶስም አዳም ጌታችን የተባለው አዳምን ከሲኦል ማውጣቱን ለማስረዳት ጌታችን አዳም ተመረመረ ከሲኦል ወጣ ወደ ገነት ተሸጋገረ ዲያብሎስ ደግሞ እሱን አስሮት የነበረ አግዞት የነበረ 5500 ዘመን በጨለማ ውስጥ በግዞት ይዞት የነበረው ዲያብሎስ ደግሞ ታሰረ ባንጻሩ ማለት ነው አዳም ነጻ ሲወጣ አዳም ሲመረመር ዲያብሎስ ታሰረ በማለት ቄጠማውን ይሰጣሉ እና ስለዚህ ለምለም ቅዳሜ ትባላለች ማለት ነው አሁን ስንተቀለለው ጌታ በመቃብር ስኩብ ሆኖ ስላደረባት ስለዋለባት ተሻረሽ ተብላለች ሁለተኛ ስዑር ማለት የለመለመ የሚል ትርጉም አለ የለምለም ቅዳሜ እንላታለን የለመለመ ግጫ ስለምንሰጥ ማለት ነው አለ ነው እንደዚህ እንላት ዳሜ ሱር ከስንት ሰዓት ጀምሮ ነው የሚታሰበው ማለት ኢየሱስ ክርስቶስ ከተሰቀለበት ሰዓት ጀምሮ ቀዳሜ ሱር ይገባል እንዴት ነው አቆጣጠሩ ሊሆን የሚችለው ቀዳሜ ሱር ያው ቀዳሜ ራሷን የቻለች ነው 24 ሰዓት ብቻ ነው 3 ቀን ለማድረግ ስንቆጥር ነው ያው አርብን ጨምረን ቆጥረን ቀዳሜ እሁድም ደግሞ እስከ 6 ሰዓት መንፈቀ ሌሊት ጌታችን ኢየሱስ ክርስቶስ በመቃብር ቆይቷልና የሚቆጠረው 24 ሰዓት ብቻ ነው ወልጊዜም አንድ ቀን የሚባለው 24 ሰዓት ነው ጧትና ማታ ማለት ነው በዘፍጥረት መጽሐፍ ምዕራፍ 1 ላይ በቀዳሚው ገብረ እግዚአብሔር ሰማይ ወምድር እግዚአብሔር ጀመረ ሰማይና ምድርን ፈጠረ ወምድርን ይታስተሪ ምድርም አትታይም ነበር ምክንያቱም ውሃ ይዟት ነበር ነው የሚለው እና ከዚያ በኋላ ብርሃን ይሁን አለ ብርሃን ሆነ ሌሊትም ሆነ ጧትም ሆነ አንድ ቀን ይላል የሚጀምረው ቀን ከማታ ነው የሚጀምረው በጧት አይደለም የሚጀምረው በማታ ስለሚጀምር ማታ 1 ሰዓት ጀምረን መልሰን ቀን 12 ሰዓት ጨርሰን 1 ሰዓት ደግሞ 1 ሰዓት እንላለን ስለዚህ 24 ሰዓት ስለሆነ አንድ ቀን የሚባለው ቀዳሚት የምትጀምረው ማታ 12 ሰዓት አርብን ጨርሰን ሲመሽ ማለት ነው ይሄ በመጽሐፍ ቅዱስ አቆጣጠር ነው አሁን ጾሙ አጾማትን ስንጾማቸው ግን በጧት ስለምንጀምረው እስከ 2 ሰዓት የሚበላል እስከ 3 ሰዓት የሚበላል ቢቻል አስቀድሞ መብላት ነበርበት ግን በጧት በፀሐይ ስለምንቆጥረው ጧትን ስለሚጀምር እስከ 3 ሰዓት ይበላል ከ3 ሰዓት በኋላ ይበላል ምግም ማለት ለምሳሌ ጾመ ኢየሱስ ሲጀምር ሰኞ ነው ጧት የሚጀምረው ጾሙን የሚጀምረው ግን የሚበላው እስከ ምሽቱ 3 ሰዓት ብቻ ነው ከ3 ሰዓት በኋላ አልፎ መብላት አይቻልም ለምን ይሄኛው ቀኑን ሰኞን ራሱን ስለጀመር ነው ማለት ነው እሁድን ጨርሰን ሰኞን ስለጀመር ነው እንደዛ ስለሆነ ስለዚህ ቀዳሚት አንድ ቀን 24 ሰዓት ስለሆነ ማታ ነው በአንድ ሰዓት የሚጀምረው አርብን ጨርሰን ማለት ነው መልካም ተመልካቾቻችን ቀዳሜ ማታ ከ11 ሰዓት እስከ 12 ሰዓት የሚተላለፈው ፕሮግራማችን ነው ለጥያቄዎቻችሁ ምላሾች
የሚለው ፕሮግራም ተዘጋጅቶ በእማማ ሚዲያ ላይ ይቀርብላችኋል። እንግዲህ ወደ ጥያቄዎቼ ልመለስና ወደ ትንሳኤ ልግባ። ትንሳኤ ብዙ ጊዜ ትንሳኤ ፋሲካም በመባል ይታወቃልና ትንሳኤና ፋሲካ ትርጉማቸው ምንድነው? ልዩነታቸውስ ምንድነው የሚለውን እንመልከት። መልካም እንግዲህ ትንሳኤ ስንል ተንሳ ተነሳ ማለት ነው። መነሳትን ነው የሚያሳየው። የተቀመጠ ሲነሳ፣ የተቀበረ ሲነሳ፣ የወደቀ ሲነሳ ተነሳ ይባላል። ስለዚህ ተንሳ ትንሳኤ ስንል መነሳት ማለት ነው ትርጉሙ። እዚህ ላይ በዋናነት የሚያመለክተን ለሶስት ቀናት በመቃብር የቆየው መድኃኔዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ወተንሳ እግዚአብሔር ከመዘነቃ ህምነዋም ወከማያል ወዳገውን ዳዊት በመዝሙሩ እግዚአብሔር እንዳያል ሰው በብርታት ተነሳ፣ የወይን ጠጅ ስካር እንደወጣለትም ሰው እንደተወም ሰው ፈጥኖ ተነሳ ብሎ አስቀድሞ በትንቢት የተናገረው የተፈጸመበት ዕለትና ክርስቶስ መቃብርን ድል አድርጎ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የተነሳበት ዕለት ስለሆነ ትንሣኤ እንለዋለን። መነሳት እያልን ማለት ነው። በሁለተኛ ትንሣኤ ስንል መነሳት ነው ትርጉሙ ብለናልና የወደቀ ሲነሳም ተነሳ ይባላል። የወደቀ ማን ነው ከተባለ ከክብሩ ወድቆ የነበረ ክብሩን አጥቶ የነበረ የሰው ልጅ አዳም ወይም የአዳም ልጆች ሁሉ ወድቀን ነበር እና የእኛም ትንሣኤ የታወጀበት ዕለት ስለሆነ የሰው ልጆች ሁሉ ከውድቀት መነሳትም ትንሣኤ ተብሏል ማለት ነው። ተንሳ ከመ ይመሐረነ ተንስኦ ሥጋቲነ፣ የእኛ ሥጋዎች እንደሚነሱ የእኛም ሥጋ እንደሚነሳ ያስተምረን ዘንድ ክርስቶስ አስቀድሞ የትንሣኤያችን በኩር ሆኖ ተነሳ ነው የሚለን ሐዋርያ ቅዱስ ጳውሎስም በቆሮንቶስ መልእክቱ ምዕራፍ አንደኛ ቆሮንቶስ ማለት ነው ምዕራፍ 15 ላይ የሚነግረን የትንሣኤያችን በኩር ሆኖ ኢየሱስ ክርስቶስ ተነስቷል ይላል። ስለዚህ ትንሣኤ ስንል መነሳትን የሚገልጥ ሲሆን የክርስቶስን ከመቃብር መነሳት፣ ሙስና መቃብርን አጥፍቶ ብርሃነ መልኮቱን ገልጦ መነሳቱን የሚያስረዳና የእኛም ትንሣኤ የታወጀ መሆኑን ወድቀን የነበርን የሰው ልጆች ሁሉ ከሞት የተነሳን፣ ከጨለማ ወደ ብርሃን የወጣን፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት የተሸጋገርን መሆኑን የሚያሳይ ነው ማለት ነው ትንሣኤ ስንል። ፋሲካ የምንለው ራሱን ይህንኑ ትንሣኤን ነው። ለምንድን ነው ፋሲካ ያልንበት? ምክንያቱ መነሻው ኦሪት ነው። በዘጸአት መጽሐፍ ተጽፏል። ፋሲካ ማለት ማለፍ የሚል ትርጉም አለው። ፋሲካ ማለት ማለፍ ማለት ነው። መነሻው እስራኤላውያን ናቸው። በግብፅ ሳሉ ፈርዖን አለቅም ብሎ ነበርና እግዚአብሔር ለሙሴ በግ ሰውተው በጉን ስጋውን በልተው ደሙን መቃን ጉባናቸውን ረጭተው በዚያ ሞት እነሱን የሚያልፍ መሆኑንና የግብፃውያንን የበኩር ልጅ ደግሞ አንድም ሳያስቀር እንደሚገድል እግዚአብሔር ለሙሴ ነግሮት ነበርና ይህንን አድርገዋል። ስለዚህ ጠብሰው እንዲበሉ ታዘዙ። ባደረጉት መሰረት ደሙ መቃን ጉበኑን ረጩ። ያንን ጊዜ ሞት መጣ። የግብፃውያንን የበኩር ልጆች እየገደለ ሲሄድ የእስራኤላውያንን የበኩር ልጆች ግን ያን ደም እያየ አለፋቸው ማለት ነው። ስለዚህ ያ ማን ተባለ? ፋሲካ ተባለ። ስሙን ማን ያሉት? ፋሲካ ብለው ጠሩት። በዕብራይስጥ ፋሲካ ይሉታል እና ፋሲካ ማለት ማለፍ፣ ሞት ከእስራኤላውያን ልጆች ላይ የበኩር ልጆችን ሳያጠፋ ያለፈበትን ለማሰብ ፋሲካ ይሉታል። ሁልጊዜ ይህንን ፋሲካ በዓል ሲያከብሩ ነው የሚኖሩት የኖሩት እስከ ክርስቶስ ድረስ ማለት ነው። አሁን ክርስቶስ መጣና ያኛው ያ በግ የክርስቶስ ምሳሌ ነበረ። ያ በግ የእስራኤላውያንን የበኩር ልጆች ሞት እንዲያልፋቸው ነው ያደረገ። አማናዊ በግ መድኃኔዓለም ኢየሱስ ክርስቶስ ደግሞ የሰው ልጅ ሁሉ ሞት እንዲያልፈው ነው ያደረገ። ያኛው በግ ታርዶ ደሙ ተረጭቶ ነው የእስራኤላውያን የበኩር ልጆችን ሞት እንዲያልፋቸው የሆኑት ማለት ነው። መድኃኔዓለም ኢየሱስ ክርስቶስ ደግሞ በመስቀል ስጋውን ቆርሶ ደሙን አፍሶ በሱ የእሱን ስጋና ደም የተቀበሉ ወይም በደሙ የተረጩ ሁሉ ሞት ያልፋቸዋል። ሞት የተባለ ደግሞ የነፍስ ሞት ነው። የነፍስ ሞት እንዳናልፍ ፋሲካችን ክርስቶስ ታረደልን ማለት ነው። እንደውም ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ እስመ በፋሲካነ ተሰቅለ ክርስቶስ፣ ፋሲካችን ክርስቶስ ታርዷልና ይላል። አሁን ያኛው በግ ለእስራኤላውያን ነው መዳኛ የሆነው፣ ክርስቶስ ደግሞ ታርዶ እኛን ያዳነ። ስለዚህ ፋሲካ ስንልም በክርስቶስ ሞት የሰው ልጆች ሞት ማለፉን፣ ከሲኦል ወደ ገነት መውጣታችንን ለመግለጥ ነው። ቅዱስ ያሬድ እንደውም ይህን ሲተረጉመው
فاسيكا بهيل ما ادوت بهيل بزوتو ادونا اموت استهوت فاسيكا مالت مشغاغريا مالتنو بزي بكريستوس موت كسيول ودا جنت تشاغرنا لنا كموت ودا هيوت كچلما ودا برهان كحسار ودا كبر سنة تشاغرنبت فاسيكا مالت مالفيا مشغاغريا دلدي نو بلوتالنا يا كريستوس موت ويم كريستوس تاردو انيا كموت سلا تشاغر موت كنيا سلا لفا يا የነፍስ ሞት ከኛ ላይ ስለተወገደልን ፋሲካን ብለን እንጠራዋለን ትንሳኤም እንጠራዋለን ብለን እንጠራዋለን ማለት ነው መልካም በጣም ጥሩ ሰፊ ማብራሪያ ነው ያደረጉልን መምህራችን ከዚህ በተጨማሪ ደግሞ ሌላው ከፋሲካ ጋር በተያያዘ አከባበሩ ምን ይመስላል ሌሎች ሀገራት የሚከብርበት መንገድና ኢትዮጵያ ውስጥ የሚከብርበት መንገድ እንዴት ነው የሚታየው እና ወደ ኢትዮጵያስ መሽገባ በመልኩ ገባ የሚለውን እስቲ እንመልከት ፋሲካን ማክበር መቼ ተጀመረ ለሚለው የብሉዩ ቀድሞ ወደ ኢትዮጵያ ገብቶ ሲከበር ኖሯል በንግስተ ሳባ ልጅ ወይም ንግስተ አዜብላታል በአዲስ ኪዳን ንግስተ ሳባ ትባላለች በብሉይ ኪዳን በክብረ ነገስት ደግሞ ማክዳ ብለን እንጠራት የሀገራችን ንግስት ወደ ኢየሩሳሌም ሄዳ ከሶሎሞን ምኒልክን ቀዳማዊ ምኒልክን ጸንሳ ነበርና መጣች ሶሎሞን ምኒልክ አደገ ወደ አባቱ ወደ ሶሎሞን ሄዶ ስራተ መንግስትን ተምሮ ንጉስ አድርጎ ወደዚህ በላከው ጊዜ ከሄኖክ መጻሕፍት ጀምሮ ሶሎሞን እስከ ጻፋቸው ያሉ መጻሕፍት ኦሪትን ምኒልክ ይዞልን መጣ የኦሪት መጻሕፍት አስቀድሞ በዘመነ ሶሎሞን ነው ወደ ኢትዮጵያ የገቡት ስለዚህ ሲገባ ደግሞ ካህናተ ኦሪትን ይዞ መጥቷል ሌዋውያንን ይዞ መጥቷል ጸላተ ኦሪትን ይዞ መጥቷል ይዞ መጥቶ አክሱም ላይ ነው የከተመው በአክሱም ከተማ ንግስናውን እናቱ ሲመጣላት ንግስናውን ለሰጥ ተሳጠች በዚያ ማካኝነት የኦሪቱን ስርዓት የፋሲካ በዓል የኢትዮጵያን ታከብር ነበር የእስራኤላውያንን በዓል ማለት ነው እነሱ ከግብጽ የወጡበትን ያንን የማዕለፍ በዓል ከሞት ማለፋቸውን የሚያከብሩትን በዓል ታከብር ነበር ለዚህ መረጃችን በአንደኛው መቶ ክፍለ ዘመን ወይም በ30 አመተ ምህረት ማለት ነው ጌታችን እንደተነሳ በባለ 50 የኢትዮጵያዊቱ ንግስት ጃንደረባ ባኮስ ይባላል በስሙ በሐዋርያ ሥራ ምዕራፍ 8 ላይ ተጽፎ የምናገኘው ሰው ማለት ነው እሱ ወደ ኢየሩሳሌም ባለ 50 ሊያከብር እንደሄደ እናገኛለን የትኛው ባለ 50 ያኛውን የእስራኤላውያንን የፋሲካ በዓል ሊያከብር ማለት ነው የፋሲካ በዓል እና በዛው በሄደበት ነው እንግዲህ አክብሮ ሲመለስ በጋዛ በኩል ፊልጶስ እንዲያጠምቀው እግዚአብሔር ነገረው ከዚያ በኋላ ፊልጶስ አግንቶት አጠመቀው ይህ የሀገራችን ጃንደረባ ወይም የነግስቱ አገልጋይ የነበረ ሰው ጥምቀቱን ወደ ኢትዮጵያ አመጣ ከዚያ አለት ጀምሮ መጥቶ እሱ ወንጌልን አስተማረ ጥምቀቱ መጣ ስራተ ወንጌል በሚገባ ተሰበከ ሌሎች ሐዋርያትም ማቴዎስ ገብተው ነብርቶሎሚዎስ ሁሉ አስተምረዋል በኢትዮጵያ እንዳውም ልዩ የሚያደርጋት ኢትዮጵያ ከሌሎች ሀገራት ሐዋርያ አንድ ሐዋርያ ሳትገል ትምርታቸውን ተቀብላ በትምርታቸው የምትመራ ሀገር መሆኗ ልዩ ያደርጋታል ስለዚህ ከኦሪት በኦሪቱ የኦሪቱን ፋሲካ ታከብር ነበር ከዛ ወንጌልም እንደተሰበከ ክርስቶስን ሞትና ትንሳኤ ካመነችና ጥምቀትን ተቀብላ በመፈጸም ከጀመረች ጀምሮ ደግሞ የጌታችን ኢየሱስ ክርስቶስ ትንሳኤውን ማክበር ጀምራለች ማለት ነው። ከሌሎቹ ሀገር ልዩ የሚያደርገው ያከባበሩ እኛ የቅዱስ ያሬድ ዜማ ስላለን ዜማችን ልዩ ነው ስርዓታችንም ልዩ ነው በሃይማኖት ከአምስቱም አህታ ቤተክርስቲያናት ጋራ ክርስቶስን የባህሪ አምላክ ብሎ በማመን ብቻ ነው የምንገናኘው እንጂ በስርዓት አምልኮአችን አንገናኝም። እኛ በቅዱስ ያሬድ ዜማ ማካኝነት ስርዓት አምልኮታችንን እንፈጽማለን የቅዳሴያችን ስርዓት ዜማው ህማሙን የምናከብርበት ስርዓት ትንሳኤውን የምናከብርበት ስርዓት ሁሉ በብዙ መልኩ ከሌሎች ሀገራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትለያለች። ኢትዮጵያ እግዚአብሔርን ከማመስገን ወደ ኋላ ያለችበት ቀን የለም ይሄ ማለት በኦርቶዶክስ ተዋሕዶ ቤተክርስቲያን አማካኝነት ማለት ነው። ጥሩ ማብራሪያ ነው የሰጠው መምህር። ከዚሁ ጋር በተያያዘ አክፍሎት ምንድነው ዓለም አክፍልስ አይቻልም ወይ የሚለውን እንመልከት። መልካም እንግዲህ አክፍሎት ማለት ማካፈል ማለት ነው ከፈለ ለየ ማለት ነው። እንግዲህ አክፍሎት ስንል በመጀመሪያ አንድ ነገር ማካፈል እዚህ ላይ ግን ለዕለቱ አክፍሎት የምንለው
كمغب تليتو موال انبلا ينبرون نجر انتطى ينبرون نجر ما كافر مالت ماتو لمانينيو لا اسالف ولا هود ما قويت مالنا ስለዚህ ለምን መቼ ተጀመረ ለሚለው መብታችንና ሐዋርያት ናቸው የጀመሩት ያይቆ የነ ዮሐንስ ማለት ነው የተጀመረበት ምክንያቱ ጌታችን ኢየሱስ ክርስቶስ እነሳለ ብሎ ነግሯቸው ስለነበረ መቼም ማንኛውም ፍጡር የሆነ እነሳለ ብሎ አይሞትም እሱ ግን የባይሪ አምላክ ነውና እንደሚነሳም ስለሚያውቅ እነሳለሁኝ ብሎ ነው ወይዝወለ ወልደጓ ለሚያው ወይቀስፉ ወይሰቅልዎ ይገቀጥልዎ ወይተነሳ በሳልስትለት በዮሐንስ ወንጌል ምዕራፍ 5 ላይ ምስሙ ለእግዚአብሔር ወልደጓ ለሚያውቁት የእግዚአብሔር ልጅ የሰው ልጅ ነው ብሏል የእግዚአብሔር ልጅ ነው በመለኮታዊ ባህሪው የሰው ልጅ ነው በሰውነቱ ከመይታችን በነሳው ስጋ ማለት ነው ስለዚህ ምንም ፍጹም ሰው ሆኖ ቢገለጥ የባህሪ አምላክ ነውና እንደሚነሳ አይሁድ እንደሚገርፉት እንደሚሰቅሉት እንደሚገድሉት በሶስተኛው ቀን ግን እንደሚነሳ ነግራቸው ስለነበረ እነሳለሁ ወላልና ልጅ ሳይነሳ ትንሳኤውን ሳላይ ምግብ አልበላም አለች መይታችን እሷን አብነት አድርገው ሌሎችም ከሷ ጋር የነበሩ ሐዋርያት እና ዮሐንስ ማለት ነው ዮሐንስ በዋናነት ሳይበሉ ትንሳኤውን እስከሚያዩ ድረስ ሰንብተዋል መንሻው እሱ ነው በዚያ ምክንያት ዛሬም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኞች ምእመናን አክፍሎትን ያከፍላሉ ጻኒ ሆነ ከ7 አመት ጀምሮ እስከ 14 አመት ያሉት እንዲያከፍሉ አይፈቀድላቸውም ጾሙን ይጾማሉ እንደያቅማቸው ነገር ግን አክፍሎትን ከዚያ በላይ ያሉ ከ14 አመት በላይ ያሉ ካልሰነፉ ስጋዊ ፈቃድ ካላስገደዳቸውና በሽታ ከሌለባቸው እንግዲህ ሲሰንፉ የራሳቸው ነው በረከቱም ይቀርባቸው ህመምና የተለያየ ምክንያት ማያከፍሉበት ነገር አስቸጋሪ ከሆነባቸው በረከቱን ሊያጡ አይችሉም በህመም ምክንያት ካልሆነ ከ14 አመት በላይ ያለ ኦርቶዶክሳዊ ሰው ሁሉ ማለትም ወንዱም ሴቱም አክፍሎትን ማክፈል አለበት የቻለ ሐሙስ ማታ በልቶ ያከፍላል ያልቻለ ደግሞ አርብ ማታ በልቶ ቀዳሚትን አንዷን ቀን ያከፍላል ማለት የቻለ ሁለቱን ቀን ያልቻለ አንዱን ቀን ሐዋርያትና መይታችን ግን ሁለቱን ቀን ያከፈሉ ሐሙስ ማታ እንደበሉ ከዚያ በኋላ ጌታችን ሌሊት ላይ ተያዘ በዚያም በሐዘን ዋሉ ማታም ልጅ ሳይነሳ ሏልቀምስ ማለት መይታችን ዮሐንስ ምሷን አብነት አድርጎ ሳይቀምስ ዋሉ ተነስተው ግን በዝግቤት ሄዶ ገብቶ ሰላም ለእናንተ ይሁን ሲላቸው ይዛ ጊዜ የትንሳኤውን ብርሃን አዩ ደስ አላቸው ከዚህ በኋላ ሏልቀምሰዋል ማለት ነው ስለዚህ አክፍሎት ስንል ማካፈል ይበላ የነበረውን ትቶ ለሌላ ቀን መተው እና ማሰነበት የሚል ትርጉም ያለው ነው ማለት ነው። መልካም ሌላው ከፋሲካራ በተያዘ ብዙ ሰዎች በተለምዶ ሊሆን ይችላል በውቀትም እርድን የሚያካሂዱት ማታ ላይ ነው ከ3 ሰዓት በኋላ ከ2 ሰዓት ጀምሮ ነው እርድ የሚያካሂዱትና እርድን በተመለከተ ምን አይነት ግንዛቤ ሊኖረን ይገባል የሚለውን ሐሳብ እናነሳ ከምን ሰዓት ጀምሮ ነው እርድ መከናወን ያለበት ፋሲካ ተብሎ የሚቆጠረውስ ከምን ሰዓት ጀምሮ ነው የሚለውን እንመልከት መልካም እንግዲህ በዞቻችን ያው ከትምርት ጉርለት ነውና የቤተክርስቲያን ሰዎችን በሚገባ የነሳ ልጆቻቸውን ያለመምከርና ያለማስተማር ይመስለኛል እንጂ ማታ አይታረድም ቀዳሚ ማታ አይታረድም የሚታረደው ከ8 ሰዓት በኋላ ነው አንዳንድ ሰው የተነሳ 6 ሰዓት ነውና 6 ሰዓት ጀምሮ ብናርድ ምን ችግር አለው ሚል አለ ነገር ግን ቅዳሴ ወተን እተው ሳንባል ልናርድ አይንችልም ከ8 ሰዓት በኋላ ቅዳሴ ከተወጣ ሊነጋ አካባቢ ማለት ነው ማረድ ይቻላል ለምን ድነው ማታ ቀዳሚ ማታ የማይታረድበት ጾም ነው በጾም አይታረድማ በጾም ይታረድ ደግሞ አይበላም እንደገና ደግሞ በጾም አርደው ሊበሉት ነው ማለት ነው እና ማንኛውም ሰው በቤተክርስቲያን ምግ እንደሚነግረን ከቅዳሴ ውጭ በኋላ ቢታረድ ይደርሳል ይሄ ሆዳምነት ነው ሲጀመር አሁንኛ በዓልን ምናከብረው ከመብል ጋር ስለምናየይዘው ነው ትንሳኤው ለኛ ምንድነው ያለው ፋይዳ አላማው ምንድነው የሱስ በሱ መነሳት እኛ ምንድነው ያገኘው ነው ጥቅም የሚለው ነው እንጂ ትኩረት ማድረግ ያለብን መብል ጋራ መሆን የለበትም መግደፍ ጥሉላት መብላት ከፈለገ ሰው ሲነገ ይደርሳልኩ
የእንስሳዊነት ጸባይ እየበረታበት ሰው ወደ ስጋ ስለሚሮጥ እንጂ ምንም አይጠቅመውም። ቅዳሴ ሳይወጣ ማረድ ክልክል ነው። በዚህ ሰዓት የታረደ መብላትም በራሱ በጾም አርዶ እንደ መብላት ይቆጠራል። ምክንያቱም ቀዳሚ ገና ሳይነሳ ጾም ስለሆነ ማለት ነው። መልካም መምህራችን የጠየቁትን ጥያቄ ከሰፊ ማብራሪያ ጋር መልሰውልናል። ተመልካቾቻችን የጠየቁትንም ጥያቄ በሚገባ ምላሽ እንዳገኛችሁበት ተስፋ እናደርጋለን። ስለሰጡን ሰፊ ማብራሪያ ከልብ እናመሰግናለን። እንግዲህ ተመልካቾቻችን ይህ ቅዳሜ ከ11 ሰዓት እስከ 12 ሰዓት ባለ ጊዜ ውስጥ የሚተላለፈው ፕሮግራማችን ነው። የጥያቄዎቻችሁ ምላሾች ይሰኛል። በማማ ሚዲያ ተዘጋጅቶ ይቀርብላችኋል ማለት ነው። የነበረን ቆይታ ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ውድ የኦርቶዶክስ ተዋህዶ ልጆች፣ አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042551669 በአቢሲኒያ ባንክ 7374475 በአዋሽ ባንክ 0132055398 00 ለበለጠ መረጃ በስልክ ቁጥሮቻችን በ0909604152 በ0920744622 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።